የአዲስ አመት መዳረሻ ፕሮግራማችን ላይ እንገኛለን። በዛሬው የአዲስ ምዕራፍ ፕሮግራማችን ከዚህ ቀደም በኢቢኤስ የተረዳች አንድ ባለታሪክ ምናስታውሳችሁ ይሆናል። ህይወቷ ደግሞ ምን እንደሚመስል ያሳለፈችው ነገር ምን እንደሚመስል የምንመለከት ነው። አይተን እንመለስ። ስሜ ብዙ ነው። ኢትዮጵያ ህዝብ ያወጣልኝ ሎሚ ተራተራ በዘፈኔ ተራኛል። ስሜ ሻምበል ደመቀሽ መንግስቱ ይባላል። የቀድሞ ወታደር ነኝ። ቀራኒዮ 15 ወር ተከራይቼ የሚያገኘኝ ሰው ሲሰጠኝ ሎሚ ተራተራ ብሎ ስጠረኝ ሰው ይወደኝ ነበር። በስሜ ያቀኛል። እኔና ያቀኝም መኪና ቆሞ የሚሰጠኝ ሰው ነበር። ቀራኒዮ ቤት ተከራየሁለት 15 ብር አልጋ ገዛውለት ሁላንድ ብርድ ልብስ ይዤ መጥቼ ነበር። ለሁለት ተካፈለንና ማምጫም ይላ በምን ተሳፍረን መጣለን ካራር ያለችንም ይዘን ምንም ንብረት አላነሳ ልጄን ይዤ አዲስ አበባ ስመጣ አረ ጥሯት አላሉ። በምን ልሳፈር እስከ ቀራኒዮ ድረስ ብርከሱም ማንሱሙኒን ያለው ጀለ እዚህ ጋር እንዲባለ ሶካልች ባክሽ 5 ብር ስጪኝ ተረፈ ታሞብኝ አላሉ ብላት የለኝም አለች። ተነጋገሩ ቢተጠቃቀሱ ከዛ ሆዴ ቁጭ ብድግ አለ። ልጁ ትንሽ ሊል አባቴ ቆሞተ አልኩት። በሱ ይዛልኝ ተምጣ ብሎ ይነበርና እሱ ለሱ ነበር 5 ብር ለማቋጭ። ስቴም 5 ብር ስጪኝ አልኳ ባለ ሱቅናት። ኧረ እኔ የለኝም ተጠቃቀሱብኝ። እባክሽ አሞት ነው ስጪኝ 5 ብር እባክሽ አበድሪኝ አልኳት። እዛ ሆዴ ቁጭ እዚህ ጋር መጣብኝ። ተረፈ ደከሩን የሚያክል ጀግና በትንሽ ሰው እጅ ወደቀ። እንደዚህ ሁኝ መቅበር አልነበረብኝ ወይ ብላ ማርያም ሄጀ መቃብሩን በፈልገው አጣሁት። ምንም የለኝማ በመመለከት ላርገለት የታሪክ ሰው ወርቆ ቀረ። እኔ መተዳደረው ልጅ በጥሮታዬ ነው። መታ ምንም ሳልገዛ ነው መታልቀው። ምንም መገዛው ነገር የለኝም ቤት ውስጥ። ምልሽ በዚህ ጥሮታ ብር አሁን ምን ትገዣለሽ አንቺ? ይዘሽ ሄደሽ የምትገዢውንም ነገር የለሽም። ሚደግፊ ሰው የለም ወይንም በሰርቶ የሚገባ ልጅ የለሽም። እኔ በጣም ችግር ውስጥ ነኝ ያለሁት። እኔውልሽ እጄን ሁሉ ኮመድኖ እመተኛ በጋ መጥቶኝ ሰብሮኛል። እመተኛበት የለኝም። ለኪራይ ቤቶች የዛሬ 21 አመት ተጽፎልኛል። ቤቶች ኤጀንሲ ደግሞ እሱ ክፍለ ተጽፎልኛል። ቤት ይሰጣት ያገር ባለውለታናት ተብሎ የዛሬ 4 አመት ተጽፎልኛል። እኔ ያለሁበት ቤት 4x4 ነው። ቤተሰቤ ዊልቸር ተጠቃሚ ነው። አንቺ ቤተሰብሽን ትተሽ እኔ ፎቅ ቢሰጡኝ 10 ክፍል ቤት አራሱ ለብቻው አፓርታማ ቢሰጡኝ አይጠቅመኝም። ለኔ ያንንም ቤተሰቤን ግን ይዤ መሰበሰብበት ቤት ፈልጋለሁ። ሰርቼ ራሴ ማስተዳደር እኔ ይሄንን በችሎታዬ ሙዚቃ እንድሰራ ባህል ስራዎችን እንድሰራ ለራሴ ነው የምፈልገው። ኦቪድ ሪል ስቴት ለማትን ራዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት ስማርት ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ለማት ነው። የሻምበል ደመቀች መንግስቱ እንግዲህ የህይወት ውጣውረድ ምን እንደሚመስል የነበረ አይተን ነበር። አሁን ግን ሻምበል ደመቀች መንግስቱ ወይም ደግሞ ሎሚ ተራተራ ምን ላይ ትገኛለች? ከኢቢኤስ አዲስ ምዕራፍ በኋላ ህይወቷ ውስጥ ምን ነገር ተቀይሯል ብለን ነው እዚህ ያመጣናት። አምሮባት ድምቅ ብላ መጣለች። በጣም በሚገባ ከዚህ ቀደም ስቱዲዮአችን ስትመጣ በጣም ስራዋን እንዴት ናፍቋት እንደነበረ ወደ ስራዋ መመለስ እንዴት እንደምትፈልግ ስታወራን ነበርና አሁን ደግሞ ዛሬ ላይ ምን አዲስ ነገር ይዛልን መጣች ሚሊዮን በዛው ልናነሳ ነው። እኛ ግን ከዚህ በፊትም ስናገኛት የነበረችበት ሁኔታ እናስታውሳለና ዛሬ ላይ ደግሞ እንደዚህ ምር ብሎብሽ በአለም መስለሽ ስለያየንሽ በጣም ደስ ብሎናል። እንኳን ደህና መጣሽ ሎሚዬ ነው እንልሽኛ። እንኳንም ደህና ቆያችሁኝ። አሜን። እድሜና ጤና ይስጣችሁ። አሜን። ምን አዲስ ነገር ከአዲስ ምዕራፍ በኋላ ሎሚ? በመሰረቱ እዚህ መምጣቴ ከምንም በላይ በጣም ካስደሰተኝ ነገር የእናንተ ሚዲያ ብዙ አይናለው ብዙ ተመልካች አለው። ዛሬ እኔ
አባቡር ላይ ሶታ የሚነሳልኝ ወጣት ብዙ ነው። ኢቢኤስ ማነች የሚለውን አስተዋውቆኛል። አሁን እዚህ የናንተ ድርጅት ወይንም የናንተ ተቋም ይሄን ስራ ቃል ገብቶልኝ ነበር። በዛ መልኩ ሰርቼ ይሄም የናንተ ተቋም እገዛውን አርጎልኝ ክሊፑን በራሱ ሁሉን ነገር ጨርሶ ለዛሬ ቀን አድርሶኛል። ችሎታው አለኝ፣ ሞያው አለኝ፣ ማንም አያቀኝም ነበር። ይሄ ጉሮሮዬ ምን አይነት እንደሆን አሳይቶኛል። ኢቢኤስ ለህዝብ ያስተዋውቆኛል። ደስ ብሎኛል። ብቻ በሞያዬ ሰው ምን አይነት አርቲስት ናት ሎሚ ሲባል ሎሚ ተራተራ ብቻ አይደለም። እኔ ከሰባ በላይ ሙዚቃ አለኝ። መጣላው ደም ያሰማ ስማ ተቃፍለ ብለ መጣላው ደም ያሰማ ስማ ተቃፍለ ብለ ባለፈው ምንድነው የሰማሁት እዚኛ ጋር መጥተሽ ከቀረብሽ በኋላ ያልጠበቅሻቸው ስልኮች ወይ ደግሞ በፊት ወዳጆችሽ የነበሩ የት እንደነበርሽ እንኳን ማያቁ ብዙ ስልኮችን አስተናግደሻል። በጣም ካስደነቀሽ እስቲ አንዱ ንገሪ። ከፍተኛ ፍርድ ቤት 12 አመት ተጠበቃ ሰርቻለሁ እና እዛ አብረንም እንሰራ ፖሊስ ነበር ቡሎ ይባላል። እንደጋጣሚ ዲቪ ደርሶት አሜሪካን ሄደ። በእናንተ ሚዲያ አይቶኝ አይደለም እኔ ለማናገር ደንግጦ ብር ላከልኝ። እውነት አለሽ ወይ ያንን ክፉ ቀን አልፈሽ ለዛሬ ደረሽ ወይ ብሎኝ በዚህ አጋጣሚ እሱን አመሰግናለሁ። የእናንተ ሚዲያ ከብዙ ሰው አስተዋውቆኛል። በጣም ወዳ በለጡ ለማ ምትባል የሐረር ጎረቤቴ ጠፍታ ነበርና ጆሮዬን እስኪያመኝ ነው ስልኩ። በእውነት ኢቢኤስ ይሄን ያክል ትልቅ ነው። ጆሮዬን አልኳችሁ ሁለት ስልክ በኖረኝም አልኩኝ ሁለት ሲምም በኖረኝ አልኩኝ እንዲ ይሄን ያክል ሰው ነኝ እንዴ አልኩኝ። በቃ ዛሬ ሲሄድ መንገድ የሚለቀልኝ በክብር ነው በፍራቻ አይደለም። ስለዚህ እኔ ህዝቡን በጣም በእናንተ ስም አመሰግናለሁ። እንደናንተ የማያቀኝ አንድ ሲኒ ቡና ውሃ ጠጥቶ አንድ ጊዜ ወሎ ሰፈር ጋር ኮማንደር ጌታቸው ይባላል ሎሚ ተራተራ ሲለኝ ባለመኪና አቆሞ የ3000 ብር ቼክ ሰጥቶኛል። እቺናቶ ይሎሚ ተራተራ አልታወቅም ነበር የዛን ጊዜ በመጣራት ያናገኛለሁ። ዛሬ ደግሞ ኢቢኤስ ትልቁን ስሜን ተክሎልኛል። ደስ ብሎኛል። በዚህ በጣም ነው የተደሰትኩት። ከምንም በላይ ስም ከመቃብር በላይ ነው። ስሜን ተክላችሁልኛል። እናንተንም ለትውልድ ያቆያችሁ ነው የምለው። ስሜቱ ደስ የሚል ነው። ግን አሁን ሙዚቃ አቋርጠሽ ነበር እንደው ስራ አቁሙ ሙዚቃ አቁሙ ከእንደገና ተመልሶ ወደ ስራ መመለስ ምን አይነት ስሜት አለው? መክዶኒያ የከብራ ባል ነኝ ብያለሁኝ። እዛ ሄጄ እኔ ራሴ ችሎታ እንዳለኝ አቀዋለሁ በራሴ። ምክንያቱም የድሮ ዘፋኝ ተፈትኖ ነው የሚከተረው። ኮምፒውተር የለ፣ ቆርቆሮ የለ፣ ቆማ ዘፍና ነው የምትከተረው። በዚህ ላይ ለሚሊተሪም ራሱ አንድ የራሱ አቅም አለው ሚሊተሪው። እዘፍናለሁ ቤት ውስጥ አንጎራጉርና ደሞ አለቅሳለሁ። ምንም ነገር የለማ የት እንስራ የት ነው የምንቀመጠውኛ? የሚያሰራን የለም። የሚያሰራን ስለሌለ ሞያ ውስጥ ያለ ተዳፍኝ ተቀምጫለሁ። እና ማዲንጎ ያነቃቃኝም ማለት ነው። ማዲንጎ መጣና ለደታ ማሚ ማማ ማሚ ለወጣ ነው ውጭ አለኝ። ሁልጊዜ ማዲንጎ ነበር የሚረዳኝ። አሁን መጥቶ ግማነቋግሜ ሁለት ደርሻለሁ እንዳትማረሪ እናቴ ይያለ መጥቶ አራኔ አለማረርም ከቤትም አልወጣው አልኩትና ልክ ተስፋ ኮኮብ ሲደርስ ደወለልኝ። ወጣሁኝ እሱን አገኘሁትና ስሚ አለኝ የጦር ሜዳ ዘፈኖችሽን በሙሉ ጥር ላይ ሰራልሻለሁ ታሪክ ነው ስለ ጀረና ለገሰም ያወራሽኝን እንሰራዋለን። እዛ ላይ በግጥምና በምንድነው በትረካ መልክ እንሰራዋለን እና የጦር ሜዳ ዘፈኖችሽን በሙሉ ሰራልሻለሁ ብሎኝ ለያመት ባል ብረት ሰጥቶኝ ነው በ16 ሞተብኝ እሱ። እና ከዛ በኋላ መስራት እንደምችል እሱ አነሳሳኝ። ከዛ በኋላ እንዳጋጣሚ ጀመርኩ መስፈን። ከዛ በኋላ ደግሞ እናንተ ደግሞ የበለጠ ድጋፍ ሆናችሁ የእናንተ ስሪ እንሰራዋለን ማለት ደግሞ ወደ ሞያው አስገባኝ። እሱን እያጠናሁኝ እያለሁ አሁንም መቅዶኒያ ሄድኩኝ። በአል ሲሆኑ ልጊዜ በወይ ሄዳለሁ ልጊዜና መቅዶኒያ ሲሄድ የኢትዮጵያ ልማት ባንክ እዛ ሎሚ ተራተራን ስዘፈን ዶክተር ይቅርታ ስማቸው እሳቸው ሸለሙን። አምስት ሰዎች ነን እያንዳንዳችንን ሸለሙን ብር 500 ሺህ ብር ሰጠኝ። 200 ሺህ ብር ለካሴት ከፈልኩኝ።
100 ሺህ ብሩን በላሁት። 100 ሺህ ብሩን ደሞ ሷታ ቃለች 150 ሺህ ብሩን ገዛሁበት የሆነ ነገር አይነገርም እንዴት አደረቀብ ይከሰም አይ ተናገሪ ግዴታ ተናገሪ አይ በግል ብነግራችሁ ይሻላል እሺ ስለዚህ ሎሚዬ እንግዲህ ዛሬ አንድ ሰርፕራይዝም ጭምራለሽ ያው ሙዚቃውን ታቀዋለሽ ስትቀረጪ ማይተሻል ከዛ በተጨማሪ ግን የሙዚቃውን ክሊፕ ወይም ደግሞ ቪዲዮ አላየሽው ስለዚህ ዛሬ ከኛ ጋር ታያለሽ እንዲሁም ደግሞ መድረካችን ላይ ቆንጆ አርገሽ ትጫወችልናለሽ ከዛ በፊት ግን የኢቢኤስ ቴሌቪዥንን ጥሪ ተቀብሎ በብዙ በመልካምነት ብዙ ወጣቶችን በተለይ ደግሞ በመደገፍ የሚታወቀው የሚኪ ስቱዲዮ ባለቤት መልካሙን ወደዚህን ጋብዝና እናመስግነው ምክንያቱም የሎሚዬን ሙዚቃ በጥሩ ሁኔታ ሱስ ላቀናበረልን ማለት ነው። አረፍ በል አረፍ እንኳን ደህና መጣ እንኳን ደህና ቆያችሁ እንኳን አደረሰ እንኳን አብሮ አደረሰ እንግዲህ ከባለፈው በኋላ ለመጀመሪያ ጊዜ በደስ በሚል ዜና ላይ ተገናኘ ነው አዲስ አመት ነው አዲስ ተስፋ ነው አዲስ ነገር ነውና እናንተ ደግሞ ከአዲስ ምራፍ ላይ ሎሚዬ ከቀረበሽ በኋላ እንደገና በአዲስ ስራ ለደስታን የተገናኘ ነውና አንተም ለዚህ በቅተህ ደግሞ ዚያብራችሁ ስለተገኛችሁ ደስ ብሎናል በጣም ከሚገባው በላይ በጣም ነው ደስተኛ የሆንኩት ፍላጎቱ አሰለነበን ይሄን ፍላጎት ደግሞ ከእግዚአብሔር በታች እናንተ ናችሁ የደገፋችሁኝ እኔ ራሴ እሷን ብቻ ሳይሆን እኔን ደገፋችሁኝ እኮ ክሊፑን ስሰራውላት እንዴ በጣም ደስ አለኝ ከሚገባው በላይ እና በጣም ደስተኛ ነኝ በዚህ አጋጣሚ እናንተንም አመሰግናለሁ እውነት ለመናገር እኛም በጣም እናመሰግናለን ደስ ብሎናል አቶ መልካሙ እንግዲህ እዚህ ኢቢኤስ ቴሌቪዥን በሎሚዬ ምክንያት ስንጋብዝህና ስትመጣ እንደሷ ተሰጥቶ ኖሯቸው ቤት የተቀመጡ አቅም ለሌላቸው ልጆችም በእናንተ በኩል ከመጡ ሙዚቃ አሰራለሁ ብለህ ነበር እንዳለኝ መረጃ ወደ 20 ልጆች ሙዚቃቸውን በነጻ ሰርተሃል ከአዲስ ምራፍ በኋላ አዎ ከአዲስ ምራፍ በኋላ 27 ልጆች ያው ራሳቸው ሲመሰክሩ ያኔ ይታያል ስመጥቀስ የዚህም ሁሉ አልችልም ወደ 27 ልጆች እንደዚህ ሰርቻላችኋለሁ በርግጥ ይሄ ሰራሁ ማለት አይደለም ግን አየጀመርኩ ነው እንደምቀጥልበትም እምነቱ አለኝ ቸገረኝ አቅሜ በላይ ነው መስራት ፈልጋለሁ ፍላጎቴ ነው የሚል ሰው አሁንም ቃል ገባለሁ ሁሉ ጊዜ መልካምነት በአንድም ሆነ በሌላ መንገድ መልሶ ይከፍላልና ሎሚዬም በምትችይው ሁሉ ባለሽ አቅም ሰው ከተረፈው ላይ ሳይሆን ካለው ላይ ሲያካፍል ነው የበለጠ በረከቱ የሚታየውና አንቺ ለሌሎች የምታረጊው መልካም ነገር ደግሞ በሆነ መንገድ አንቺንም ከፍሎሻል ብዬ አስባለሁ ስለዚህ መልካምነትሽም ይቀጥል ሎሚዬ አንተም መልካምነትህ ነው እዚህ ድጋሚ ያገናኘንና ይሄንን ስራ ሰርተህ ደግሞ ድጋሚ እንዴት ላየናችሁ በጣም ደስ ይለናል ከዚህ በኋላ ግን ምን እንጠብቅ ከዚህ በኋላ ከጎኗ ላይ እንዳልኩት ሁሉ እንግዲህ ሶስተኛ ዜማ ይዛለች የራሷን ስብስብ የቆዩ ማዲንጎ አፈወርቅ ነፍሱን ይማረውና ቃል ይገባላት አለ እነሱንም ሰብስብ አድርጌ ወደ ሙሉ ዓለም ወደዚያ ደርሶላት ደሞ የበለጠ እንድትሆን ነው እኔ መመኝላት እውነት ለመናገር ለሎሚያን ጠቂ መጠይቅ መፈልገው ምናልባት ከዚህ በኋላ አሁንም ያለሽበትን ሁኔታ አቋም አይተው የተለያዩ የባህል ቤቶች አሉ አንጋፋ ድምጻያን እንዲሁም ደግሞ ወጣቶችን የሚያሰሩ ማለት ነው እንደሱ አይነት ቦታ የመስራት እቅዳለሽ ካገኘው ሰራለሁ ብዙ ህዝብ ልብ ውስጥ የቀረሽው ሎሚ ተራተራ በሚለው ሙዚቃሽ ስለሆነ እሱን ሳያዘፍኑ አንቺን መሸኘት ከባድ ነው ስለዚህ ትንሽ አስታውሽንና እኛ ደግሞ ዛሬ ወደ ምናስመርቀው ሙዚቃሽ ደግሞ እንሄዳለን ሎሚ ተራተራሉ ሎሚ ተራተራሉ ሎሚ ተራተራ ሎሚ ተራተራል እናቴና ደራ አንቴም አየንጎቻል አትበልድክን ድክነን አትክረብ ፊቴ እናቴ የለች ሞ ወይኔ ነውራቴ የማዋይሻለኝት ጨንቋላንጀቴ የራመዳኒቴ ተራዬን ብፈልግ አጣሁሽ እናቴ ሎሚ ተራተራሉ ሎሚ ተራተራሉ ሎሚ ተራተራ ሎሚ ተራተራን እናቴ ናደራ ህዝብ በምን በኩል ነው የሚያገኝሻው ሙዚቃይ ሲወጣ አንቺም መጠቀም አለብሽ ህዝብም ደግሞ አንቺን በዚሁ በሥራዎችሽ መደገፍ ይፈልጋል
ስለዚህ በመንደነው መናገኛት በእናንተ ቢሆን ደስ ይለኛል። ምክንያቱም ድጋፎቼ እናንተ ስለሆናችሁ ስሞቼም ስለሆናችሁ እንደ ሎሚ ተራተራ ስሞናችሁኛል። ስለዚህ በጣም ደስተኛ ነኝ በእውነት በእውነት። ስለዚህ በእኛ YouTube ቻናል እንዲለቀቅልኝ። አዎ ይለቀቅልኝ። ስለዚህ በእኛ YouTube ቻናል ዘፈንሽ ከተለቀቀ በኋላ የሚገኘውን ገቢ ሙሉ በሙሉ ላንቺ እናስረክባለን ማለት ነው። አመሰግናለሁ። በመጀመሪያ ደረጃ ሰማይና ምድርን ያለባላላ ቆመ ለክርስቶስ ለፈጣሪያችን ምስጋና ይድረሰው ለፈጣሪ አሜን። የማርያም ልጅ መድኃኔዓለም የተመሰገነ ይሁን። እዚህ ሰዓት ስላደረሰንም ከጣዩንም ሰላም እንዲያረግልን እየተመኘን መልካሙንም አመሰግናለሁ። የሱንም ጎደኛ ማሙሾ ሴፍንም አመሰግናለሁ። ከዛ ይቀር እናንተም ትልቁ መሰላሎች እናንተ ናችሁ። ኢትዮጵያ ልማት ባንክን ብዙ ስላሉ በጎኔ ጠርቼ ስለማልዘልቀው ነው እና እናንተንም አመሰግናለሁ። ኑሩልኝ። ሙሉ እግዚአብሔርን ስራችን በእናንተም ጥረት ለዚህ ላደረሰን ለሱ ምስጋና ይገባው። በመቀጠል ለኢትዮጵያ ሕዝብ በውጭ ሀገር ለሚኖሩ ኢትዮጵያዊ ለቤተሰቦቼ ለኢቤስ በሙሉ እዚህ ላሉት አይደለም ላሉት ለኢቤስ ለሚከታተሉት በሙሉ እንኳን ለአዲስ አመት አደረሳችሁ። አዲስ አመት ደግሞ የሰላም የፍቅር የደስታ ይሁንልን አሜን ይየመኛለሁ። አሜን። እናመሰግናለን እናንተም እዚህ ስቱዲዮአችሁ ድረስ ስለመጣችሁ ለምትሰሩት መልካም ስራ። ሎሚዬ መልካም እድል እንግዲህ በቀጣይ ስራዎችሽ ደግሞ። እሺ አመሰግናለሁ። ስለዚህ በኢቢኤስ ቴሌቪዥን ፕሮዲዩስ የተደረገው የሎሚ ተራተራን ሙዚቃ እንድትጫወትልን መድረኩን ልቀቅኛው። ሎሚዬ እንግዲህ እዚህ ስቱዲዮአችን ሙዚቃውን ተጫወትልናለሽ በዛውም ክሊፑንም እናየዋለን። በጣም ጓግተናልኛ። አንድ ወር ውስጥ ይሄን ያህል ሚሊየን ቪው ኖረው እንደሚባል እርግጠኛ ነኝ። እውነት? ስለዚህ መድረኩን ልቀቅ። አዎ ማ ለቃለ መድረኩን። መልካም ቆይታ። መልካም አዲስ አመት። ወደ መድረክ እንደ አረ መድረኩን ልቀቀው። እውነት? ያዘው ተቆጣጣርከው። ልቀቀው። መልካም አዲስ አመት።